ሀሊማ አጎቱም አንድ ላይ መኖር አልፈልግም። አሁንም ይሄ ነው አቋሜ፣ ግን ልጅ እንዲኖረኝ ይፈልጋለሁ። የዩኒቨርሲቲ ተማሪዎቻችንስ? እህታችንስ ስለምን ይቅርባት? የፈጣሪ ሰላምና ጸጋ በያላችሁበት ይብዛ። እንዴት ናችሁ? ድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ እንሆ በአዳዲስ ቪዲዮዎች መጥተናል። ዩቲዩብ ቻናል አዲስ ነው እና ሳብስክራይብ እና ላይክ በማድረግ አበረታቱን። በየዕለቱ ወቅታዊና አዳዲስ ቪዲዮዎች ወደ እናንተ ይዘን እየመጣን ዘና ፈታ የምንልበት ዩቲዩብ ቻናላችን ነው። ወደ ቪዲዮችን። ሀሊማ ዛሬም በአወዛጋቢነትና በአነጋጋሪነቷ ቀጥላበታለች። ባል አልፈልግም፣ ልጅ ግን እወልዳለሁ አልኩ። ትክክል ነኝ? እውነቴን እኮ ነው። ለምን በላ በቃ አጎቶ አንድ ላይ መኖር አልፈልግም። አሁንም ይሄ ነው አቋሜ፣ ግን ልጅ እንዲኖረኝ ይፈልጋለሁ። አንዳንዶች ይህንን ሀሳብ የሚያነሱት ከባህል ወግ ልማዳችን ውጭ የሆነ ሀሳብ በእምነትም ብለውኛል። በእምነት ጋር ማይዘው ሀሊማ ደግሞ ያነሳችው ሀሳብ ከዚህ ከባህላችን ከልማዳችን ወጣ ያለ ነው። ሰው ትዳር ላይ ሳይሆን እንዴት ልጅ ይወልዳል? ብዙዎቹ የተረዱት ካልዬ ላቋርጥህና፣ ብዙዎቹ የተረዱት እኔ እንዳልኩት በቃ አሁን ለምሳሌ የፈለገ ነገር ይሁን ባል ሳታ ከልጁ ጋር መጀመሪያ ፍቅር ሳይኖርህ እኮ አትወልድም አይደል? ከዛ ፍቅር ሲኖርህ ደግሞ ልጅህን የልጁ አባት እንዲሆን አድርገህ ነው እንትን የምትለው። እና ብንጋባም ተፈራርመን ብንጋባም አንድ ላይ አንኖርም ነው ሀሳቤ። ግን ልጄ ህጋዊ ነው የሚሆነው፣ ምንም ጥርጥር በሌለው። ዝም ብዬ ከእንትን እኮ አይደለም የምወልደው፣ ገባ? ከምወደው ሰው፣ ለልጄ አባት ሊሆን ከሚችል ሰው፣ ከዛ ደግሞ ልጄ ደግሞ ህጋዊ ሆኖ እንዲወለድ ነው የምፈልገው። እንደዛ እንደዛ ሆኖ ግን ህጋዊ መሆነ እኔና እሱ አብረን አንኖርም ነው። ተማሪዎቻችን በዩኒቨርሲቲ ቆይታቸው የሚያሳልፉት ህይወት አጃኢብ እያሰኘ ይገኛል። እኛ ኢትዮጵያውያን በአንድ በቀረን በጥሬ ስጋ አበላላችን ብልጫ ተወስዶብናል። ለምን አትሉ? ድመት በሏቸው ፍሬም ባንኳን አይቀሯቸውም። አጓጉል የቀበት ክለት በራስ ላይ የምታመጣው የህፍረት መዘዝ ከባድ ነው ይላል የአገሬ ሰው ሲተርት። የቀን ጎዶሎ ሲያጋጥምህ አይደለም የሰው ልጅ እንስሳት ያሳድድሃል፣ ወዳጅ ያሳድድሃል። በሰርግ ግን ባናስገባም ሰርገኛ ጊዜ የሚስትህ ወዳጆች ከጠመሙብህ የሚገጥም ነገር አያደርስም። ይህ ባህል እንግዲህ በኢትዮጵያን በጣም የሚዘወተር በሰርግ ጊዜ ነው። ነገር ግን አናስገባም የሚባል ወጉ ነው እንጂ ይከፍትላቸዋል። እኔ ግን አምረው አናስገባም ብለዋል። በመዝገበ ቃላት ውስጥ የማላጣነትን ተምሳሌት ወይም የማላጣነትን ትርጉም ያገኘው ግለሰብ
መላጣና ሰላጣ ልዩነቱ ምንድነው? መላጣ ማለት ሰውዬ ነው። ለምሳሌ ሰይፉ የሱ ከመላጣ አልፎም በጣም ኮንክሪት አስፋልት እየሆነ ነው። የበርካታ አመት የማስተማር ልምድ ሲኖርህና ኡቀት ሞልቶ ሲፈስ ቲ ቲ አይ አይ ኬ ኬ ቲ ቲ ኦ ኦ ኬ ኬ ቂቲ ቆጦ የመቀመጫ ዘመን እየተነሳ እያደገ ነው። ምንድነው ጉዱ? መቀመጫ ስላችሁ ስልጣኑን አይደለም የኛውን መቀመጫ ነው። ዘመኑን እያነጋገረ ያለው ብዙዎቻችሁ ህዩኝ የምትሉበት እንደዚህ ዳኛ ህይወት ራሱ ያወዛገበችው ሰው የለም እላችኋለሁ። የለም እስኪዩት ምን እንደገጠመው። ኖ ኖ ኖ ኖ ለማን ካርዲስት ለማን ወጣም በጣም ነው ዳኛው የተዛገበው። እንግዲህ ሁሉ ከዚህም ሁሉ በጣም በርካታ ተጫዋቾች ወርቆ ተመተው ሁሉ እሱ ማን እንደተመታላየም። ድና የተከበራችሁ አድማጭ ተመልካቾቻችን የዛሬው ቪዲዮአችን ይሄን ይመስላል። ከወደዳችሁት ላይክ በማድረግ ቪዲዮአችን ሌላ ሰው እንዲደርስ አድርጉልን። አዳዲስ ከሆናችሁ ሰብስክራይብ አድርጉ። ቻናላችን አዲስ ነው፣ ሰብስክራይብ በማድረግ ቤተ ዘመዳችንን እንድታበዙልን ስንል በአክብሮት እንጠይቃለን። ሀሳብ አስተያየት ካላችሁ መልእክት ሳጥን መስጫው ላይ አስቀምጡልን። እናያለን። ብትቀንሱት ብትጨምሩት የምትሉት ካላችሁም አስቀምጡልን፣ አይተን ቀንሰን ጨምረን የተሻለ ለማድረግ ዩቲዩብ ቻናሉን እንጥራለን ማለት ነው። ዛሬ ስላዳመጣችሁና ስላያችሁልን እናመሰግናለን። በቀጣይ በሌላ ቪዲዮ በሌላ አራፍ ሰዎች እስክንገናኝ ድረስ በያላችሁበት እጅግ ሰላማችሁ